መዝሙረ ዳዊት መዝሙር 21 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴት ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩም ልመና አልከለከልከውም። በበጎ በረከት ደርሰህለታልና ከክቡር ዕንቁ የሆነ ዘውድን በራሱ ላይ አኖርክ። ሕይወትን ለመነህ ሰጠኸውም፣ ለረጅም ዘመን ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርና ምስጋና ጨመርህለት። የዘላለም በረከት ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምነዋልና በልዑልም ምሕረት አይናወጥም። እጅህ ጠላቶችህን ሁሉ ታግኛቸው፣ ቀኝህም የሚጠሉህን ሁሉ ታግኛቸው። በተቆጣህም ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬያቸው ከምድር ዘራቸውም ከሰው ልጆች ታጠፋለህ። ክፋትን በአንተ ላይ ዘርግተዋልና የማይቻላቸውን ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፍላጻም በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህንም እናመሰግናለን እንዘምርማለን። መዝሙረ ዳዊት መዝሙር 22 አምላኬ አምላኬ ለምን ተውከኝ? እኔ ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጠራለሁ፣ አልመለስክልኝም። በሌሊትም እንኳን እረፍት የለኝም። በእስራኤል የተመሰገንክ አንተ ግን በቅድስና ትኖራለህ። አባቶቻችን አንተን ተማመኑ፣ አንተም አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ የሰው መላገጫ በሕዝብ ዘንድ የተናቅሁ ነኝ። የሚያኝ ሁሉ ይላገዱብኛል፣ ራሳቸው እየነቀነቁ በከንፈሮቻቸው እንዲህ ይላሉ። በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደው ሲያድነው። አንተ ግን ከሆድ አውጥተኸኛልና በእናቴም ጡት ሳለሁ በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ሆድ ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝ የለምና ከእኔ አትራቅ። ብዙ በሬዎች ከበውኝ፣ የሰቡትም ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላይ አፋቸው ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጎሮሬም ምላሴ ተጣጋም። ወደ ሞትም አሸዋ ወረድከኝ። ብዙ ውሾች ከብበውኛልና የክፋተኞች ጉባኤም ያዘኝ። እጆቼና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም። ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ። አንተ ግሎቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴ ከውሾች እጅ። ከአንበሳ አፍ አድነኝ፣ ብቸኝነቴን አንድ ቀንድ ካላቸው። ስምህንም ለወንድሞቼ ነግራቸዋለሁ፣ በጉባኤም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኛን ችግር አልናቀምና ቸልም አላለምና ፊቱንም ከእኔ አልሰወረምና፣ ነገር ግን ወደ እርሱ በጮኽኩ ጊዜ ሰማኝ። በታላቅ ጉባኤ ምስጋናዬ ከአንተ ዘንድ ነው፣ እርሱም በሚፈሩት ፊት ስእለቴን እሰጣለሁ። ችግረኞች ይበላሉ ይጠግቡማል፣ እግዚአብሔርን የሚሹት ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔርም ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብ ይገዛል። የምድር ደንዳኖች ሁሉ ይበላሉ ይሰግዳሉ፣ ወደ መሬት የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች። ዛሬ ይገዛለታልና የምትመጣውም ትውልድ ለእግዚአብሔር ትነግረዋለች። ጻድቁንም ለሚወለደው ሕዝብ እግዚአብሔር ያደረገው ጽድቁን ይነግራሉ። መዝሙረ ዳዊት መዝሙር 23 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴንም መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታ አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬም የተትረፈረፈ ነው።
ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። መዝሙረ ዳዊት መዝሙር 24 ምድርና ሞላዋ ለእግዚአብሔር ናት፣ ዓለምንም በእርሷ የሚኖሩ ሁሉ። እርሱ በባሕሮች መስርቷታልና በፈሳሶችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱንም ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱም አምላክ ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብም አምላክ ፊት የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርንም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው፣ በሰልፍም ኃያል። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። መዝሙረ ዳዊት መዝሙር 25 አቤቱ ወደ አንተ ነፍሴን አነሳለሁ። አምላኬ አንተን ታመንኩ፣ አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። አቤቱ መንገድህን አመልክተኝ፣ ፍላጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተ ተስፋ አድርጌያለሁና። አቤቱ ምሕረትና ቸርነትን አስብ፣ ከጥንት ጀምሮ ናቸውና። የልጅነቴ ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነትህ ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነውና። ስለዚህ ኃጢአተኞች በመንገድ ይመራቸዋል፣ ገሮች በፍርድ ይመራል፣ ለገሮችም መንገድ ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑና ምስክሩን ለሚጠብቁ። አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል፣ ነፍሱም በመልካም ታድራለች፣ ዘሩም ምድርን ይወርሳሉ። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑም ያስታውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋልና። ዓይኖቼ ሁሉ ጊዜ ወደ እግዚአብሔር ናቸው። እኔ ብቻዬን ችግረኛ ነኝና ፊትህን ወደ እኔ አድርግ፣ ማረኝም። የልቤ ችግር ብዙ ነው፣ ከጭንቀቴ ያውጣኝ። ድካሜና መከራዬ እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ የግፍም ጥልን ጠልተውኛል። ነፍሴን ጠብቅና አድነኝ። አንተ ታምኛለሁና አልፈር። አንተን ተስፋ አድርጌያለሁና የዋሃትና ቅንነት ይጠብቁኝ። አቤቱ እስራኤልን ከመከራ ሁሉ አድነው። መዝሙረ ዳዊት መዝሙር 26 አቤቱ እኔ በየዋህነቴ ሄጃለሁና ፍረድልኝ። በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፈትነኝ መርምረኝም፣ ኩላሊቴና ልቤን ፈትን። ምሕረትህ በዓይኔ ፊት ነውና በእውነትህም ተመላለስኩ። በከንቱ ሸንጎ አልተቀመጥኩም፣ ከዓመፀኞች ጋር አልገባሁም። የክፎችን ማኅበር ጠላው፣ ከዝንጎቹም ጋር አልቀመጥም። እጆቼን በንጽሕና አጥባለሁ፣ አቤቱ መሠዊያህን እዞራለሁ። የምስጋናን ድምፅ ሰማ ዘንድ ተአምራትህንም ሁሉ ነገር ዘንድ። አቤቱ የቤትህን ስፍራ የክብርህንም ማደሪያ ቦታ ወደድኩ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። በእጃቸው ተንኮል አለባቸው፣ ቀኛቸውም መማለጃ ትሞልታለች። እኔ ግን በየዋህነቴ ሄጃለሁና አድነኝ ማረኝም። እግሮቼ በቅንነት ቆመዋል፣ አቤቱ በማኅበር አመሰግናለሁ። መዝሙረ ዳዊት መዝሙር 27 እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼ ሥጋዬን ይበሉ ዘንድ በቀረው ጊዜ እነርሱ ተሰነካከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እታመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘው አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ራሴን ከፍ ከፍ አድርጎአልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መሥዋዕትን ሰዋው። ለእግዚአብሔር ቀኝለታለሁ እዘምርለትም አለው። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣
ማረኝና አድምጠኝ። አንተ ፊቴን እሹ ባልክ ጊዜ አቤቱ ፊትህን ሻለው፣ ልቤን አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያ ፈቀቅ አትበል። ረዳት ሁነኛ አትጣለኝም፣ የመድኃኒቴ አምላክ ሆይ አትተወኝ። አባቴና እናቴን ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና አመፀኞች ተነስተውብኛልና ለጠላቶቼም ፍቃድ አትስጠኝ። የእግዚአብሔር ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታም፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙረ ዳዊት መዝሙር 28 አቤቱ ወደ አንተ ጠራሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል። አንተ አምላኬ ዝም አትበለኝ። ወደ መቅደስህ ማደሪያ እጄን ባነሳው ጊዜ ወደ አንተ የጨኮትን የልመናዬ ቃል ስማም። ከኃጥአንና ከክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፋትን በልባቸው እያለም ከባልንጀራቸው ጋር ሰላም ከሚናገሩት ጋር ትጣለኝ። እንደ ሥራቸው እንዳካሄዳቸው ክፋት ስጣቸው፣ እንደ እጃቸው ሥራ ስጣቸው። እዳቸውም ወደ ራሳቸው መልስ። ወደ እግዚአብሔር ሥራ ወደ እጆቹም አደራረግ አላሰቡምና ያፈርሳቸዋል እንጂ አይሰራቸውም። የልመናዬ ቃል ሰምቶኛልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው፣ ልቤም በእርሱ ታመነ። እኔም ተረዳው፣ ሥጋዬም ደስ ይለዋል፣ ፈቅጄም አመሰግነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለቀባውም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸውም፣ ለዘላለም ከፍ ከፍ አድርጋቸው። መዝሙረ ዳዊት መዝሙር 29 የአምላክ ልጆች ሆይ ለእግዚአብሔር አምጡ፣ ክብርና ምስጋና ለእግዚአብሔር አምጡ። የስሙም ክብር ለእግዚአብሔር አምጡ። በቅድስናውም ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውሆች ላይ፣ የክብር አምላክ አንጎደጎደም። እግዚአብሔር በብዙ ውሆች ላይ፣ የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቀጠቅጣል። እንደ ጥጃ ሊባኖስ አንድ ቀን እንዳለው አውሬ ልጅ ሰሪዮንን ያዘላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ ዋላዎችን ያጠነክራቸዋል፣ ጫካዎችንም ይገልጣል። ሁሉንም በመቅደሱ ምስጋና ይላል። እግዚአብሔር የጥፋት ውሃ ሰብስቧልና እግዚአብሔር ለዘላለም ንጉሥ ሆኖ ይቀመጣል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡ በሰላም ይባርካል። መዝሙረ ዳዊት መዝሙር 30 አቤቱ ተቀብለኸኛልና ጠላቶቼም ደስ አላሰኘህብኝምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽኩ፣ ምሕረትም አደረግክልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አዳንከኝ። ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ልቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፍቃድህ ለሕይወቴ ኃይል ሰጠሃት፣ ፊትህንም መለስክ፣ እኔንም ደነገጥኩ። አቤቱ ወደ አንተ ጠራው፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለም? አፈር ያመሰግንሃልን? እውነትህንስ ይናገራልን? እግዚአብሔር ሰማ ማረኝም። እግዚአብሔር ረዳቴ ሆነኝ፣ ክብሬ ትዘምርልህ ዘንድ ዝምም እንዳትል። ለቅሶዬ ለደስታ ለወጥክልኝ፣ ማቄን ቀደህ ደስታ አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግናለሁ።